كون زوما شكر كهروا كونو فتشو بتنيوا كون زوما شكر كهروا كونو فتشو بتنيوا. Wait a minute, who are you? سلام سلام ود كيرا رياكشن بيتسب تكتيوچ اندي ناچو سلام انا يالو اغزابيري مسكن زاري منغدي بابده فيديو تملسمتال زاري دمو ليت بالا فيديو ني متانو اما بيانو انغدي ريكيتاون صحايي غونغون زوما ميل ميوزيك فيديو اوتوال انغدي انا اني ببزات بدانس منام نبر ماقو اسو ميوزيك فيديو لي رياكت نادرغاله لشانلو اديس كهونو لايك شير سبسكرايب مادرغ شانام نبر تاتو قطتا ود فيديو ጌታነህ ጸሃዬ ትሩስሪ ጃን ጉንጉን ዙማ ሚለ ሙዚክ ቪዲዮ እንግዲህ ከተለቀቀ እንግዲህ አራት ቀን ነውና አርባራኪ ታይቶለታል በጣም አሪፍ ነው በአቶቢስ ተራ ኢንተርቴይንመንት ነው የተለቀቀው እንግዲህ ይሄን ነገር ሰብስክራይብ አላረኩት መስከው በስማ እዚህ ግቢ እዚህ ቤት አዘፍኛት አቶቢስ ተራ ኢንተርቴይንመንት ባይዘው በጣም አሪፍ አሪፍ ነገር እየለቀቀልን ነው ያለውና አፕሪሺየት እናደርጋለን እንደዚህ አይነት ቻናሎች فتا برودكشن فتا لي سرا نبره اون متالي بايدا شاندو هاينا كلن شاندو هايزو ለው ዳንሰሮች ምናምን አሉ በቃ ያማታለንም ያበደ ይመስላል ሀብሻዊ ቆንጆ ውበት ያበበች ቆማ መስታወት ፊት ራስዋኔ ያየ ዞማ ጸጉሯን በጆቿ ጉንጉን ቡኒ ያረገ ዳንስ ላይ ነበር ማቃትና ዘፈንም አሪፍ ተሰራለች በያስባለው እና እንደዚህም ሳይት አሪፍ ነገር ናት እና ወደ ክሊፑ سنመለስ ካልቸራል ነገር ነው ክሊፑ እና ትራዲሽናል እና እንትኑን አማፒያኑን አደባልቀው ነገር ለመስራት ነውና የተቀረጹበት ቦታ ምናራሱ የሆነ ገጠር አካባቢ ሄደው ነው የተቀረጹትና የሆነ ክሬቲቪቲ አለው ብቻ አሪፍ ነገር ይመስላል ክሊፑ ሲታይ ማለት ነው ሁሉ ፈተዘ ጉዳ ፈላችሁ ባደለብስተው ጻራና ሳምረ ሽርበትናለችሁ ቢተሽከረከረ ኩንዞማ ሽክርክህሯ ኩኑ ፈተሽው በትኝዋ ኩንዞማ ሽክርክህሯ ኩኑ ፈተሽው በትኝዋ ኩንዞማ ማኒኩ ቢት ሌላ ታሪክ ውስጥ አማፒያኑ ግን በጣም ወነት ከኢትዮጵያ ሙዚቃዎች ጋር በጣም ይሄዳል ግን አልተሰራበትም ገና አዲስ የመጣ ትሬንድ ነገር ስለሆነ ኢትዮጵያ ውስጥ በጣም መስራት ትችላላችሁ በያስባለው በዚህ አጋጣሚ አፕሪሺየት ማድረግ ፈልጋለሁ ጌታነህ በጣም አሪፍ ነገር ነው የሰራው ማለት አማፒያኑ የሆነ አላ በብዛት የዳንስ ምናምን እንትን ነው ያለው ግን የሆነ ከንትን ጋር ደግሞ በጣም ይሄዳል ከአማርኛ ጋር በጣም ኮላ ማድረግ ትችላላችሁ ማንከሽ ከሻውራ ዋው በሰማ ማረ በሰማ ክሬቲቪቲ ሌላ ታሪክ ውስጥ እና ባይዘው እንደ ሲኒማቶግራፊ አልተወራም እስከሆነና እስቲ እናውራ
የሚገርም ነው በቃ ሲኒማቶግራፊው በጣም ከለሪንግ አጠቃቀማቸው ምናን በጣም ተመችቶኛል ይመስለኛል ጧት ነው የተቀረጹ ሲሆን ጧት አከባቢ ነው እና ቪዲዮ ስትቀረጹ ጧትና ማታ ብትቀረጹ አሪፍ ነው ብዬ አስባለሁ እንደኔ ማለት ነው የሆነ የሚመጣው የቴምፕሬቸር ላይቱ ምናን በጣም ደስ ይላል ጧት ላይ ከወጣችሁ ምናን ያለው ፀሐይ ምናን ወደ ማታ አከባቢ ደግሞ ላይት ለመጠቀም ምናን አሁን ከለሪንግ አጠቃቀማቸው ራስ በጣም ደስ ይላል እዚህ ጋር ሹፉት እና እዚህ ጋር ደግሞ ከክሬቲቪቲያቸው ከአማፒያኑ ከድምጹ ከቢቱ ጋር እና እሱ ከበሮ ሲመታ የሆነ አንድ አይነት ሴም ታይም ነው ያመጡት ማለት ነው እንትኑ እዚህ ጋር ይውት እዚህ ጋር ከለሪንግ አጠቃቀማቸው እዚህ ጋር እዩት ከለሪንግ አጠቃቀማቸው ራስ የሆነ ክሬቲቪቲ እዚህ ጋር የሆነ ማታ ላይት ላይት ነገር አድርገው ነው የሆነ ሻማ መሰለኝ ነው ላይት ነገር ብቻ በጣም ደስ ይላል ማለት የሆነ ኢትዮጵያ በጣም አቀራረጽ በቃ ብዙ ነገር እየተቀየረ ነው ወደፊት ደግሞ ብዙ ነገር እንደሚቀየር ተስፋ አድርጋለሁ በጣም በቃ አሪፍ ነገር ነው ቀለል ያለ ነው ባይዘው በጣም ግጥሙ ቀላል ነው አማ ፒያኖ ላይ ሲሰሩ ዋናው ሰው ፎከስ የሚያደርገው ዳንሱኑ ቢቱ ላይ ነገር ስለሆነ ግጥም ላይ እኔ ብዙም አልሰማቸውም ግን የሆነ አቀራረጻቸው ምናምን በደንብ ተጠቅመውበታል ቦታውም ማለት ነው ውቢት ሽቅርቅሯ ውበቷ ከጸጉሯ ጸጉሯም ከውበቷ ተዛምደው ሲታዩ ኦኬ እነዚህ ቁንጅና ሰንሳት ጸጉሯ ተጨንሎ ያይነዳ እነዚህ ገና አዳዲስ አርቲስቶች ናቸው መሰለኝ ትሩ ስሊ እና ጃን ይሄ ጃን ይመስለኛል ሲመስለኝ ያ ቀይ ያደረገው ደግሞ ትሩ ስሪ ማለት ነው አሪፍ ይሰራል እዚህ ጋር ያገናኙበትን መንገድ ዝም ብላችሁ እያያችሁ ነው ካልቸራሉና የሆነ እንትኑን ካልቸራችን አለ እንደገና ማፒያኖ አለ እነሱ የደነሱበት አደናነስ ምናምን ደስ ይላል በቃ ማለት የሆነ አብሮ መጥቶላችኋል ሌላ ታሪክ እነዚህ ሰዎች ግን ይደንሱት በቃ ቲክቶክ ላይ የሚቀብጡታል እዚህ ላይ አይ ጎበዝ ናቸው ባይ ዘ ወይ በጣም ዳንስ ሲደንሱ ጎበዝ ናቸው እኔም ዳንሰኛ ነኝ እና ሲሪየስሊ እማይበት አንግል አለና ጎበዝ ናቸው በጣም ሲደንሱ ምናም ቢቱም በቃ ገለውታል እና አማፒያኖ ደግሞ በጣም ይከብዳል ማለት እያንዳንዱን ቢት ነው እንትማት ያለባችሁ
أنا عارف سرتو تال باي زوي جيتانا راسو دانسين يانو لما جمع رجزينو هون با موزيكا يا يوت مالت أنا لأنا قالوا دانسين يانو ناتشو أنا موزيكا سيسارو ሁለቱ ምስኪል ስለሚኖራችሁ በጣም አሪፍ ነገር ይሰራል ብዬ አስባለሁ ወደፊት تمدش تمش ዋው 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 በለናል እንግዲህ ጉንጉን ዞማ ገጠሙን ባይዘው ምንም አልሰሙትም ቢቱ ላይ ምናምን ነው ፎከስ ያረኩት ወደ ሬቲንግ ስንሄድ እንግዲህ ቢት ተመችቶኛል ፍሎ በጣም አሪፍ ነው ኮላብ ያደረጉበት መንገድ ምናን ተመችቶኛል ባህሉንና ማፒያኖን ያገናኙበት መንገድ እና አዳዲስ ከለሪንግ አጠቃቀማቸው ሲኒማቶግራፊ ዳንሰሮቹ በጣም ይችላሉ አሪፍ ነው ምናም እና የሆነ በቃ ያስገቡበት ቢቱን የማሲንቆን ከአማፒያኖ ጋር ምናን በጣም በቃ የሚገርም ነገር ነው ይሰሩት እና እኔ ለዚህ ክሊፕ እንግዲህ ከ10.9 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ